ممنانين ليهون يشلا بيتكسانين ليهون يشلا كاناتين ليهون يشلا يتلاقو بتنا جرالة يتلاقو بتن بدم أرجو سدبو يوركال يا يمن فسك دوس قوادل عندامت نسامي ستاو ينورال دات ياتون سلازي عيات ستاو ساو نساون سايج عرس وري بيتم عرس هيك أنغري بيجامو تو سبب سبالو زيير كنا كلتنا غيري أنا دي رينيا لبي ما يكفى تبت ما لتي بيتا كريستيانو كو كيميزو هم كوان ما قوات كل كلنو بمس عاف قدوس كيميزو بول بوست كيميزو ما قوات كل كلنو ممنان سايد تانسو جراش يتنا دادو جراش ولتن يالمت عمي يالو اندهيدو بغوچين دي بطنو يميادر كسواكي الله جنا يالغباني يا مالتي كابات يا بسان بمدرك لا يسو هات يا تاينك يسو انجل اي لما تعلمو بيتكسان سرو ايهن ادرغو مالتكون ما سايتكون ازغايتو منغدو ايهن انداندوش دمو منم اينه زغجي ساينوراچو بايقانو يوتو ملمن بقى لماد لماد انا سلازي ما نو دهنا لماي ما نو دهنا استباباري ማን ነው ገንዘብ በደና ሊያሰጠን የሚችለው? የእማማ ሚዲያ ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው። سلام ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን ይህ ዘወትር ቀዳሜ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የጥያቄዎቻችሁ መልሶች የተሰኘው መርሃግብራችን ነው። እንግዲህ እንደተለመደው በተለያየ መርሃግብር እንዲሁም በተለያዩ ጥያቄዎች ዙሪያ ላይ እንግዳ እንደምንጋብዝላችሁ በዚህ ፕሮግራም የሚታወቅ ነው። በዛሬው ለተም እንግዲህ ከሊቀትዋን መምህር ገብረ መስቀል ኃይለ መስቀል ጋር የተወሰኑ ጥያቄዎችን እያንሸራሸርን ቆይታ የምናደርግ ይሆናል። እንድትከታተሉንና አብራችሁን እንድትቆዩ በአክብሮት እንጋብዛለን። የዛሬው የውይይት ወይም የጥያቄያችን መሰረት እና መነሻ የሚሆነው እንግዲህ መድረክና የመድረክ አያያዝ በቤተክርስቲያን ምን ይመስላል፣ ምን መምሰል አለበት የሚሉ ሐሳቦችን በበቂ ሁኔታ እንዲያስረዱልን እንጠብቃለን። ከኛ ጋር ሁኑ። መምህር እንዴት ከረሙ? እንዴት ቆዩ? እግዚአብሔር የተመሰገነ ይሁን። ደህና ነን። አምላካችን ጉባኤያችንን እንዲባርክልን ጤና ሰላም እንዲሰጠን ያምላካችን ቅዱስ ፈቃዱ ይሁንልን። ደህና መልካም። እንግዲህ ሊቀተጓን መምህር ገብረ መስቀል ዛሬ በዚህ መራ ግብራችን ላይ መድረክ አያያዝ ምን ይመስላል የሚለውን ሐሳብ ለተመልካቾቻችን የተወሰኑ ሐሳቦችን እንዲያጋሩልንና የሚፈጠሩባቸውም እየፈጠረባቸው የሚገኙንም ጥያቄዎች እንዲመልሱላቸው ነው የዛሬው መራ ግብራችን ዋና ዓላማና የመጀመሪያው ጥያቄያችን የሚሆነው መድረክ አያያዝ ስራአቶች ምን መምሰል አለበት መድረክ ምንድነው የሚለውን ሐሳብ በቅድሚያ እናንሳ። በጣም ጥሩ ጥያቄ ነው። እንግዲህ ተመልካቾቻችን የጣጣመመውን አቃንተው የጎደለው ሞልተው ከኛ የተረፈውን ማለት ነው እንዲሰሙልን ያምላካችን ፈቃድ ይሁን። አሜን። እንደ እግዚአብሔር ፈቃድ ናቸርነት መድረክ ማለት የእግዚአብሔር ቃል የሚነገርበት ነው። የእግዚአብሔር አዋጅ የሚታወጅበት ነው። ሰማያን ተቀምጠው የእግዚአብሔር ቃል የሚሰሙበት የተመረጠው መምህር ወይም አባት መድረክ ላይ ቆሞ የሚያስተላልፈው የሰላም የፍቅር የአንድነት የእግዚአብሔር ድምጽ የሚሰማበት ነው መድረክ የሚባለው። እንግዲህ በጣም ብዙ አይነት መድረኮች አሉ። በተለያየ ቦታ ማለት ነው። የዘፈን መድረክ አለ፣ የጨዋታ መድረክ አለ። በጣም ብዙ አይነት መድረኮች አሉ። እምናገረው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያለውን መድረክ ነው።
ቤተ ክርስቲያን አንዲት ናት። ስለዚህ በአንዲቷ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መድረክ ላይ የሚነገረው ሶስት ክፍሎች አሉ። አንደኛው የመጀመሪያው ለእግዚአብሔር ምስጋና የሚቀርብበት መዝሙር የሚቀርብበት ነው። ሁለተኛ ደግሞ መምህሩ ተዘጋጅቶ እግዚአብሔርን አዋጅ ለማወጅ ቃሉን ለመስበክ ተዘጋጅቶ ርዕስ ሰጥቶ የሚሰብክበት ነው። ሶስተኛ ደግሞ የሽፍልት ማሰሪያው ለጥ ይላል። ስለዚህ ሊቀባጳስ ካለ ሊቀባጳስ፣ ሊቀባጳስ ከሌለ አለቃ፣ አለቃ ከሌለ ካህን የመጨረሻውን ጸሎት የሚያሳርግበት ነው። ይሄንን ሶስት መድረኮች የሚመራ ደግሞ መድረክ መሪ ይባላል። ስለዚህ መጀመሪያ ለዝማሬው መድረክ ይሰጣል፣ ሁለተኛ ለሰባኪው መድረክ ይሰጣል፣ ሶስተኛ ሲጠናቀቅ ደግሞ ለአሳራጊው መድረክ ይሰጣል። እና ይሄንን የሚከናወንበት ነው መድረክ የሚባለው በቤተ ክርስቲያናችን። በዚሁ አያይዘው ቢመልሱልኝ፣ በቤተ ክርስቲያን ለምሳሌ ጌታችን ሲያስተምር መጽሐፍ በመጽሐፍ ላይ ስንመለከት በምኩራብ ሆኖ ሲያስተምራቸው ህዝቡን የሚል አንቀጽ እናገኛለን እና ይህንን አገላለጽ እንዴት ነው በቤተ ክርስቲያን ምኩራብን አያይዘን ብናያይ ብዬ አስቤ ነው። አዎ፣ እንግዲህ በብሉይ ኪዳን ምኩራብ ማለት ቤተ ጸሎት ማለት ነው፣ የጸሎት ቤት ማለት ነው። እንግዲህ ቤተ ክርስቲያን የሆነችው በአዲስ ኪዳን፣ በብሉይ ኪዳን ግን ምኩራብ፣ ድንኳን፣ ቤተ መቅደስ ተብለዋል። የመጀመሪያው ድንኳን ነበር። ከዛ ቤተ ምኩራብ ጸሎት ቤት ተባለ። ጌታ ኢየሱስ ክርስቶስም እንደተናገረው ቤቴ የጸሎት ቤት ትባላለች፣ እናንተ ግን የወንበዴ ዋሻ አደረጋችኋል ብሎ እንደተናገረው ያቺ ምኩራብ የምትባለው ናት። ከዛ ቀጥሎ እንግዲህ ቤተ መቅደስ ነው፣ ሰለሞን ያነጸው ቤተ መቅደስ ነው። እነኚህ ሶስቱ በብሉይ ኪዳን ነበሩ። በአዲስ ኪዳን ደግሞ ቤተ ክርስቲያን በድንኳን፣ በቤተ ምኩራብ፣ በቤተ መቅደስ የነበረው የውስጥ አገልግሎት ነው። በውስጥ ነው መድረኩ፣ በውስጥ ነው አገልግሎት የሚሰጠው። በቤተ ክርስቲያን ደግሞ በአፋ ነው፣ በውጭ መድረክ ላይ የውስጡ አገልግሎት ማህሌቱ፣ ሳታቱ፣ ኪዳኑ፣ ቅዳሴው ካለቀ በኋላ በውጭ ነው መድረኩ ያለው ማለት ነው። እና ታምረ ማርያም ይነበባል። ከዛ በውጭ መድረክ ላይ ህዝቡ በተሰበሰበበት ትምህርት ይሰጣል። አደባባይ በመድረክ አደባባይ ውጭ ይሰጣል ማለት ነው። ማታ ደግሞ የሰርክ ጉባኤ የምንለው ደግሞ ውስጥ አይገባም፣ በውጭ ብቻ ነው አገልግሎቱ የሚሰጠው ማለት ነው። አንዳንድ ጊዜ ጥያቄዎች የሚፈጥሩ ነገሮች ናቸው። በውጭ መደረግ ያለባቸው እና በውስጥ ብቻ መደረግ ያለባቸው ነገሮች ተብለው የተወሰኑ ነገሮች አሉ። ለምንድን ነው እነዚህ አይነት ውሳኔዎች የተወሰኑት? ለምሳሌ አሁን ጠቅሰው እንዳለፉት የታምረ ማርያም ሲነበብ በውጭ ነው ሁሌም የሚነበበው፣ ከኪዳን ጸሎት ውጪ ማለት ነው። እንዲሁም ደግሞ የሰርክ ጸሎት ስንመለከት በውጭ በአደባባይ ነው የሚደረገው እና በውስጥ ብቻ መደረግ አይችልም ወይስ የቤተ ክርስቲያን ጥበት ስላለ ነው በውጭ የሚደረገው? በጣም ጥሩ ነው። ሁለት ምክንያቶች አሉ ማለት ነው። አንደኛው ምክንያት ጥበቱ ነው። ሁሉም ሰው ቢገባ የሚችል ቤተ ክርስቲያን የለም። ለምሳሌ በኢየሩሳሌም ደብረ ዘይት ጌታ ሲያርግ
ነው የዛሬው መራግብራችን ነገር ግን ተያዥ የሆኑ ሐሳቦችን አንድ ላይ አንስተን ለማለፍ ሲባል ነው ይሄንን ሐሳብ ያነሳነው እንቀጥላለን ሊቀጥጓን ያው እንግዲህ የመድረክ አያያዝንና መድረክን በተመለከተ ነው በቤተክርስቲያናችን ምን ይመስላል የሚለውን ሐሳብ ለማንሳት ቀደም በመነሻውት ላይ ገልጸውልኝ እንዳለፉት የመድረክ አያያዝ ወይም መድረክ ላይ ክንውኖች በተለያየ ጎራ ተከፍለው እንደሚታዩ አሳይተውናልና ነግረውናልና ምስክርነትን እና ደግሞ ሰዎች በመድረክ ላይ ወጥተው በአውደ ምራቱ ምስክርነት እንዴት መስጠት አለባቸው የሚሰጡስ ምስክርነቶች ምን አይነት መሆን አለባቸው
መልካም ነው እንግዲህ ችግሩ ከመድረኩ አይደለም ችግሩ ከግለሰቡ ነው ከሰዎች ከሰውየው ችግር ነው ምክንያቱም መድረክ ሁሉ ጊዜ ቀደም እንደተናገርኩት ይዘመርበታል ይሰበክበታል መስዋዕት ያደርግበታል ሰዎች ይባረኩበታል ከዚህ ውጪ በዛ መድረክ ላይ የማይነገሩ ነገሮች አሉ ለምሳሌ በማቴዎስ ወንጌል ምዕራፍ 5 ቁጥር 33 ላይ ስንመለከት እውነት ከሆነ እውነት በሉ ውሸት ከሆነ ውሸት በሉ ከዚህ ወጣ ከክፉ ነው ይላል ከዚህ ወጣ ከክፉ ነው ይላል እንግዲህ እዚህ መድረክ ላይ የእግዚአብሔር ጉባኤም በሚነገርበት የእግዚአብሔር አዋጅ በሚነገርበት ሰዎች ግለሰቦች የራሳቸውን ሐሳብ የሚያራምዱ ሰዎች አሉ የራሳቸውን ሐሳብ ማለት ነው የራሳቸው ሐሳብ ከየት ይመጣል የሚል ሶስት አይነት መሰናክሎች አሉ በዚህ ላይ ማለት ነው አንደኛው የውሸት ስብከት የውሸት ትምህርት የሚያስተምሩ ሰዎች ሲኖሩ ውሸት ነው የሚደባልቁት ማለት ነው ምን ይላል ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ጀምረን ስንመለከት በገዛ ደሙ ያዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ መንፈስ ቅዱስ እናንተን ባጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይልና እኔ ከሄድኩ በኋላ ደቀ መዛሙርትን ወደ ኋላ የሚስሙ ጠማማ ትምህርት እያስተማሩ ኑፋቄን የሚዘሩ ይመጣሉ ይላል። በዚች ሐሳብ ቢችል ለናገር ብሎ ከወጣ አስቸጋሪ ነው። አንዱ መሰናክል ይሄ ነው። ሁለተኛው ደግሞ በገንዘብ ተገዝተው ገንዘብ ተቀብለው አስተማሪ መስለው ሰባኪ መስለው የሚመጡ ሰዎች አሉ። ያንን የቤተ ክርስቲያኗን ስም የሚያጎድፉ ማለት ነው። የአባቶችን ስም የሚያጎድፉ ማለት ነው። ጥሩ ተናጋሪ ሊሆኑ ይችላሉ፣ ግን ጥሩ ሰባኪ አይደሉ። ርዕስም ይዘው እኛን መስለው እኛን የሚሰዱ አሉ። ተልኮ ያላቸው ማለት ነው። ተልኮ ያላቸው በርዕስም አለ። ቆንጆ ርዕስ ሰጥተው ርዕሱን ሳይተነትሙ ርዕሱን ሳይሰብኩ ተሳድበው ምዕመናንን ሊሆን ይችላል፣ ቤተክርስቲያንን ሊሆን ይችላል፣ ካህናትን ሊሆን ይችላል። የተላኩበት ነገር አለ። የተላኩበትን በደንብ አድርገው ሰድበው ይወርዳሉ። ያ የመንፈስ ቅዱስ ጉባኤ አይደለም። ትክክለኛ ያ መድረክ ከተሰበከበት ማለት ነው። ትክክለኛ ከተሰበከበት የሰጠውን ርዕስ መተንተን። ስለ ጸሎት ከሆነ ስለ ጸሎት ነው ትምርቱ። ስለ ሃይማኖት ከሆነ ስለ ሃይማኖት ነው ትምርቱ። ስለ ጸበል ከሆነ ስለ ጸበል ነው ትምርቱ። የሰጠው ርዕስ ወሳኝ። ያችን ግን መጀመሪያ ነው የሚሰጠው፣ ከዛ በኋላ ያስተውሳት። እዛ ጋር መድረክ ላይ ግን እዚህ መጽሐፍ ቅዱስ ውስጥ ከባት ያበሳን። በመድረክ ላይ የሰው ኃጢአት አይነገር፣ የሰው ወንጀል አይነገር፣ ከባት ያበሳን። ኢየሱስ ክርስቶስ የሰዎችን ኃጢአት መድረክ ላይ ወጥቶ አልገለጸ። የሰዎችን ኃጢአት ሌባ ይሁን ውሸታም ይሁን እንትና ይሁን እንትና የሰውን ኃጢአት እንዳይናገር ሰይጣኑ እንኳን ከጀመረ ሰይጣኑ እንኳን ማውራት ከጀመረ ጻጥ ብለውታ አያገባህም ነው የሚለው። ኢየሱስ ክርስቶስም ሐዋርያትም ይሄን አርገዋል። ስለዚህ እነኛ ሰዎች ከጳጳሳት አንስተው እስከታች ድረስ ጠቅላላ ኃጢአቱን አይደለም የሚናገሩት ሰውየው ነው። ኃጢአትን መናገር ይቻላል። ኃጢአትን ለምሳሌ ጉቦኝነት ሊሆን ይችላል፣ ዘማዊነት ሊሆን ይችላል፣ ሌብነት ሊሆን ይችላል። ያንን
መናገር ይቻላል። ሰዎች እንዲቆረቆሩ እንዲጻጻቱ እንዲመለሱ መናገር ይቻላል። እከሌ ዘማዊ ናት፣ እከሌ ዘማዊ ነው፣ እከሌ ጳጳሱ፣ እከሌ መነኩሴው፣ እከሌ ሰባኪው፣ እከሌ እንዲ ነው፣ ሌባ ነው፣ እንደዚህ ነው ብሎ መናገር ግን አይቻልም። ኢየሱስ ክርስቶስ ማላስተማረን ከባት ያበሳ ማለት ይሄ ነው። ስለዚህ ኃጢያትን መናገር እንችላለን። ኃጢያቱን የሰራው ራሱ ይጸጸትበት እንጂ እከሌ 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 ብለን እኛ አንዳንዶቹ እንደው ስም በመጥራት ፎቶን በመለጠፍ እስከ ሚዲያ ላይ እስከ መውጣት ድረስ የደረሱ አይቻሉ። ይሄ የቤተክርስቲያናችን አይደለም። ይሄ የቤተክርስቲያናችን መሰረታዊ ትምህርት እውቀት አይደለም። ባዕድ ነው። የተልእኮ ሲኖርበት ይህን ቤተክርስቲያን ለማፍረስ መስለው የሆኑ የገቡ አሉ፣ ከውጭ ያሉ አሉ፣ ከውስጥ ያሉ አሉ። በደንብ የተዘጋጁ ሰዎች አሉ። ሰንበት ትምህርት ቤት ውስጥ የገቡ አሉ፣ ቤተ ክህነት ውስጥ የገቡ አሉ፣ ሀገረ ስብከት ውስጥ የገቡ አሉ፣ ሰባካያን ውስጥ የገቡ አሉ። አንዳንዶች ደግሞ ለእንጀራ ብቻ ነው የሚኖሩት። ይሄ ይሁን ይሄ ትክክለኛ ትክክለኛ ለእንጀራ በቃ። ሰዎች እንዲነቃቁ እልልታ አለ፣ ጭብጨባ አለ፣ ፈገግታ አለ። አንድ ነገር ጣል ይደረግና ፈገግታ እንዲህ ይላል ቅዱስ ጳውሎስ ካሮጊቶሽ ተረት ፈቀቅ ባለ ካሮጊቶሽ ተረት ፈቀቅ ባለ እና በዛ መድረክ ላይ ምንም አይነት ጭብጥ ሳይዙ ሰዎች ወደ ቤታቸው ይሄዳሉ። ወይ ዘምረው ይሄዳሉ፣ አጭብጭው ይሄዳሉ፣ ወይ ጧፍ አብርተው ይሄዳሉ። በቃ ምንም አይነት ጭብጥ ሳይዙ ማለት ምንም ሐሜት፣ ስድብ፣ ተረት፣ አሉባልታ ይነገርበት። ይሄ በእውነት መድረኩን አበላሽቶታል ማለት ነው። ይሄ ከምን ይዘው ነገር የለም። ስንት ምሁራን አሉ እንግዲህ በቤተክርስቲያን መድረክ ላይ እላቱን የሚመለከት ስንክሳር አለ፣ ግጻው ያለ መጽሐፍ ቅዱስ አለ፣ ገርላ አለ፣ ድርሳን አለ። ያንን መሰረት አርቆ የለቱ በዓል ምን እንደሆነ ፍርጥ ጥርጥር ንጥር አርገው ሰዎች ፍሬ ጨብጠው እንዲሄዱ የሚያደርጉ በጣም ብዙ ሰዎች አሉ። ስንት ብር አስገባ? በቃ 10 ሺህ ብር፣ 20 ሺህ ብር፣ 30 ሺህ ብር፣ 100 ሺህ ብር አስገብቶ ከሆነ በቃ ከሌን ጋብዘን ይሄን ያህል ገንዘብ አስገባልን ነው እንጂ ምእመን ምን ፍሬ ነገር ያዙ አይሉ። ይሄ በጣም ቤተክርስቲያንን ጎድቷታል። ኦርቶዶክስ ተዋህዶ ቤተክርስቲያንን ጎድቷታል። እንደዛ አይነት አሁን ባለበት አግባብ እንደውም አብዛኛዎቹ ቤተክርስቲያናት ኦርቶዶክስ ቤተክርስቲያን ገንዘብ ህልውና እንደሆነ አድርገው እየቆጠሩ ያለበት ወቅት ነው ብለን ማንሳት እንችላለን። ምእመናን ከተማሩ እኮ ትምህርቱ ከገባቸው አእምሯቸው ከታነጸ እኮ መስጠት ይችላሉ። መለመንም አያስፈልግም፣ ምንም መጠየቅም አያስፈልግም። ምክንያቱም አስራታቸውን በሰዓቱ ይዘው ይመጣሉ። ብዙ ነገር አውቀዋል፣ በቃ ጥቅማቸውን አውቀዋል። እኛ እኮ የሚጠበቅብን ቤተክርስቲያን የሚጠበቅባት የሰዎችን አእምሮ ማነጽ፣ ተገቢውን ነገር ማሳወቅ፣ ልማት አልሙ፣ ቤተክርስቲያን ስሩ፣ ይሄን አድርጉ ማለት እኮ ነው፣ ማሳየት እኮ ነው። አዘጋጅቶ መንገዱ ይሄ ነው። አንዳንዶች ደግሞ ምንም አይነት ዝግጅት ሳይኖራቸው በየቀኑ እየወጡ መለመን በቃ ልማድ ልማድ እና ስለዚህ ማን ነው ደህና ለማኝ? ማን ነው ደህና አስተባባሪ? ማን ነው ገንዘብ በደህና ሊያሰጠን የሚችለው? እዚ ውስጥ ስለገቡ አሁን ለማኞቹ አስተባባሪዎቹ ምን አደርገዋል? በፐርሰንት 10 ሺህ ብር ካስገባው ይህን ተሰጠኛለህ፣ 20 ሺህ ብር ካስገባው ይህን፣ 100 ሺህ ብር ካስገባው ይህን ትሰጠኛለህ ብለው ተደራድረው ነው የሚሄዱት። በቃ በድርድር። ስለዚህ ቤተ ክርስቲያን ከህፃንነት ጀምሮ እስከ ሽምግልና ያሉትን ሰዎች በየደረጃቸው በሚገባቸው መልክ ካስተማርናቸው ገንዘባችን እነሱ ናቸው። እኛ ወርቅና ብር አይደለም። ጴጥሮስና ዮሐንስ እንዳሉት እኛ ወርቅና ብር የለንም፣ በጌታ በኢየሱስ ክርስቶስ ተነስተህ ተመላለስ ነው። ስለዚህ እኛ ለእኛ ወርቁ ይሄ ቅጠሉ ገንዘብ አይደለም። ለኛ ገንዘባችን
متو مئمنان بينورون عندشي مئمنان بينورون الناسو ناچو اينيا غنزب يبي تكريان كواكبت ناچو يبي تكريان غنزبوش ناچو عندشي سو كو زابي تكريان طواز بياس قدس متو متو بر بياوات اكو زايا لونا قلقا دموزي شفونا يعني از يا سبكا قبي سبسب على انقريبا يامتو سبسب على زي يركونا كلت نغري انا ديرينال ليبين ما يكفتبت معناتي عندنياو ان ياهل غنزب ياسغبا هاغره سبكت عندنيا سلونه ين ياهل شلمات يبار لمن لمثالي از سبسباو لا ريبورت سيقربو 20000 مئمنان استمرن اطمقن بلا يقربوا 15000 ممنان عدادي سامانيوش تتمقو بلو يقربال عندنيا مشلم ياللباچو انزه ممنانن ودي بيتكريستيان يامطو عداديس ممنانن ياتمقو عداديس بيتكريستيان يسرو عندنيا شلمات لنسو نبر مسطتيه نبربت معناتيو جن بغنزبنو دي ميلكم لمن يمياسنين ياندوسون ሁለተኛው ደግሞ ሽልማት የሚሸለመው ያንን በገንዘብ ብዙ ገንዘብ ያስገቡ በፐርሰንት ያስገቡ ሰዎች ናቸው። ቤተክርስቲያን የተከሉ ምእመናንን ያጠመቁ ቤተክርስቲያንን ያሰፉ ሰብከው ያመጡ ጭራሹን ሪፖርቱ ላይ የማይገባ ጭብጨባው ላይ የማይገባ ይሄ ያስጨንቀኛል። ሀገረ ስብከት ላይም አንድ አምስት ቦታ ተናግሬያለሁ ለምን የሚለው ነገር በጣም እንትን ይለኛል ትልቁ ለቤተክርስቲያን ቤተክርስቲያንን አዳዲስ ቤተክርስቲያን የተከሉ ያሰፉ አንዱ መጃዝ ያለበት ሁለተኛ ነገር ደግሞ መማናንን አሳምነው አሁን ለምሳሌ በወላይታ ሊቀባባስ እና ስራስካጅ ያቀረበው አንዱ የነዚ ፕሮዛንቶቹ አዳራሽ ሙሉን ማለት ነው ሙሉን አምኖ ከነፓስተሩ ከነመመኑ 500 ሰው ይዞ ይገባል ለሱ ለነሱ መድኃኒዓለም ቤተክርስቲያን ይመስለኛል ተሰርቶላቸዋል ሙሉን ማለት ያ በሙሉ ፈርሶ ወደ ቤተክርስቲያን እንደ አንደኛ ያሸለመ እንዴ በቃ ሙሉን እኮ ነው የነበረውን ምእመን ይዞ በሙሉ ወደ ቤተክርስቲያን ተጠምቆ ቤተክርስቲያን እንደገና ቤተክርስቲያን ይተገለለል ብለው ለነሱ አንድ ቤተክርስቲያን ተተክሎላቸዋል በቃ እንደዚህ አይነት ሐሳቦች በጣም መበረታታትና መደገፍ ያለባቸው ሐሳቦች ናቸው ለማ ሽልማት አልተሰጠ አልተጀበጀበ አንደኛ የተሸለመው ግን 26 ሚሊዮን ብር ያገባ እኔ ይሄ ቅር ይለኛል ቤተክርስቲያኔ ከሁሉ በላይ እንድትሆን ፈልጋለሁ ቤተክርስቲያኔ በሁሉ ዘመናዊ የሆነ ከትውልዱ ጋር የምትራመድ እንድትሆን ፈልጋለሁ ስለዚህ ይሄ ቅሬታ አለብኝ አንድ ቀን ግን ይሄ ቅሬታ የተቀርፎ እንደሚሳካ ተስፋ አለኝ ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካዝና አንድ ካዝና ይሆናል ከዛ በኋላ ሁሉ ለገንዘብ የሚሰራው ይቆምና አገልግሎቱ ለእግዚአብሔር ብቻ ይሆናል ብዬ አስባለሁና እንደዚህ አይነት ነገሮች አሉ በጎች እንዲበተኑ የሚያደርግ ሰባኪ አለ ገና ያልገባንኛ ማለት ነው አው እንደዚህ አይነት ነገሮችን በመነጋገርና ቀድሞ ማንሰተው እንደነበረው በእርስ በርስ በመደማመጥ እንዲሁም በመናበብ የሚቀርፉ ነገሮች ናቸው ተብሎ ይታሰባልና ለመለክቱ ከልብ እናመሰግናለን በተመልካቾቻችን ስም ሊቀትጓን መልካም እንግዲህ ሊቀትጓን መምህር ገብረ መስቀል ኃይለ መስቀል የጥያቄዎቻችሁ መልሶች በተሰኘው መርሃ ግብራችን ላይ መድረክ ምን ይመስላል በኢትዮጵያ ኦርቶዶክስ ተዋህዶ መድረክ አያያዝ ምን መምሰል አለበት መሰረታቸውስ ምንድነው ህግና ደንባቸውስ ምን መሆን አለበት የሚሉትን ሐሳቦች በሰፊው አብራርተውልናል ለተመልካቾቻችን እንግዲህ ከልብና መሰግናለን ውድ ተመልካቾቻችንን መርሃ ግብራችንን ተመልክታችሁ በዚህ ዙሪያ ላይ
መልስ አለን አስተያየትም አለን የምትሉ ሰዎች ካላችሁ በዚህ መራግብራችን ላይ ጋብዘን ውይይት እንድናደርግ ወይም ደግሞ መልስ እንድትሰጡ የምንጋብዝበትን ሁኔታ እናመቻቻለን። የዛሬው መራግብራችን የተከታተላችሁትን ይመስል ነበር እንደወደዳችሁትና ሰፊ ግንዛቤን እንደጨበጣችሁ ከልብ ተስፋ እናደርጋለን። በሁለተኛው ክፍል ደግሞ የተወሰኑ ማብራሪያዎችን ከዚህ የቀጠለውን የምናስቃኛችሁ ይሆናል። እንድትከታተሉንና አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሳምንት እስከምንገናኝ ድረስ መልካም ቆይታን ተመኘን።